ቴዎድሮስ አሰፋ በመድረክ ስሙ ቴዲዮ በአዲስ አበባ ልዩ ስሙ ሽሮሜዳ ተብሎ በሚጠራው ሰፈር ተወለደ። ብዙም ሳይቆይ በተሰቡ ቤት በመቀየራቸው ምክንያት አየር ጤና በተባለ ሰፈር ያደገው ቴዲዮ የመጀመሪያ ደረጃ ትምህርት ቤት እየተማረ ዝንባሌው የፈጠራ ሥራ ቢሆንም አንደኛና ሁለተኛ መለስተኛ ደረጃ ትምህርት ቤት ሲገባ ግን ዝንባሌው ወደ ሙዚቃ ለማጋደል ምክንያት ሆነው ለሂፕሆፕ ሙዚቃ ባደረበት ፍቅር የተለያዩ ትምህርት ቤቶች በሚያዘጋጁት ካርኒቫሎች ላይ በመሳተፍ ስራውን ማቅረብ የጀመረው ቴዲዮ አብርሃምን ኤቢአር ተዋወቀው። ከቴዲ ጋር ትውውቃችን ሃይስኩል ላይ ነው። ሃይስኩል ላይ አብረን የተማርነው ትምህርት ቤት እያለን ነው። ሁለታችንም አጋጣሚ ሂፕሆፕ የመስራት ፍላጎት ነበረ እና ሙዚቃዎች እኔ ጋር ያሉትን እና እሱ ጋር ያሉትን ሙዚቃዎች መቀያየር ነበር። አንድ ጓደኛችን ነበር ያስተዋወቀ እና በዛ ተጀመረ ተወጣችን። ከዛ እኔ የኔ ጓደኛ የነበረ ኤፍዚ ፍጹም አሁን በየቤትም ነብሱን በገነት ያኖራል። ከብዙ ውጣ ውረድ በኋላ በቴዲዮ ፈጣሪነት ጉራጌቶን ሙዚቃ በኤፍዚ አቀናባሪነት በኤቢአር አጃቢነት 1999 ዓ.ም የመጀመሪያው ሙዚቃ ለህዝብ በቃ። ክለብ ከባሁና ሙዚቃው ሲለቀቀ መንከሳከስ ጀመርኩልኩኝና አረብለቀ የሴቱ ጭፈራ አስደንግጦኝ ሰገቀ ቆንጆ አንዘርቼ በእነ ተዋወቅ ተጋበይ ጓደኞችንም ሃይ ሃይ በይ ትዳር አይገኝም ከመርት ላይ የኔስም ቴዲዮ የሱ ነው ኤቢአር። እሱ ሙዚቃ ይሰራ ነበረ ሂፕሆፕ ሙዚቃዎች ማለት ነው እና ጎበዝ ነበር ሂፕሆፕ ሲሰራ እና እሱ ጋር አስተዋወቅኩት። ከዛ ይሄኛው እንቅስቃሴዎቹ ዳንስ ናቸው የሚለው ስራ ለጋራ ልንሰራ ቻለን። እዛን ጊዜ እንቅስቃሴዎቹ ዳንስ ናቸው ጀፈርንቻው እናሳያቸው እንቅስቃሴዎቹ ዳንስ ናቸው ጀፈርንቻው እናሳያቸው እንቅስቃሴዎቹ ዳንስ ናቸው ጀፈርንቻው እናሳያቸው እንቅስቃሴዎቹ ዳንስ ናቸው ጀፈርንቻው እናሳያቸው። ከዛ ጊዜ ጀምሮ አላቋረጠም ሙዚቃ እንትናችን ይሄ ጆርኒያችን አላቋረጠም እስከ ተወሰነ ዓመታት ድረስና ስቴጆች ሲሰራ ነበረ። ሞስት ጉራጌቶን የሚለው ሲንግል ከወጣ በኋላ በተከታታይ ካለ ረፍት ብዙ ስቴጆች ሰርተናል። በጥቂቱ በ2000 ዓመተ ምህረት በኢትዮጵያ ሚሊኒየም 50 ሺህ ህዝብ በላይ በተገኘበት በጃን ሜዳ የሙዚቃ ስራውን አቅርቧል። በዛው ዓመት በናዝሬት ከተማ ስቴዲየም ውስጥ ብዙ ህዝብ በተገኘበት የሙዚቃውን ስራ አቅርቧል። በመቀጠል በመቀሌ ከተማና በአዲስ አበባ ኤግዚቢሽን ማዕከል የጉራጌቶን የመረክ በረከቶች በጥቂቱ ናቸው። የሱም አልበም ከዛ ቀጠለ። አሪፍ ሆኖ የመጀመሪያው አልበም ጥሩ ነበረ። እዛም አልበም ላይ አንድ አምስት ስድስት ስራዎች ላይ ተሳትፌያለሁ በግጥምም በዜማም በድምጽም። ተተካከረባ ከተራታ አይዋ ኩንጆና ሊዩናታ አትስታ ጊዜ በላት ስተፋታ ላላላላ ፓፓገሪኛ ማለደገኛ ሳልባመሳለኛ ራችንለኛ። ከቴዲ በጣም የሚያስገርመኝ ነገር አይሰለችም። ሁልጊዜ አዳዲስ ነገሮችን ለመስራት በጣም ይጠራል እና
ከጊዜው ጋር የሚሄዱ ሂፕሆፕ ሙዚቆችን ይሰማል። አሁንም እስካሁን እስከማውቀው ድረስ በቅርብ ጊዜ ያሉትን አሁን እየወጡ ያሉትን የድሮዎቹ ጭምር ይሰማል እና ሁል ጊዜ አዲስ ነገር ለመፍጠር በጣም ይጠራል። ይሄ በጣም የማደንቅለት ነገሩ ነው። በ2001 ዓመተ ምህረት ድምጽ አልባው መሳሪያ የተሰኘው አልበም በማስተር ሪከርድስ አማካኝነት ለገበያ በማቅረብ ሽለላና ቀረርቶ በሂፕሆፕ ስልት በማዋሃድ በህዝብ ዘንድ በተለይም ለወጣቱ የአዲስ ሙዚቃ ዘርፍ ይዞ በመምጣት ለተተኪው ትውልድ መነቃቃትን በመፍጠር በሀገራችንና በመላው ዓለም ያሉ ትውልደ ኢትዮጵያውያን ዘንድ ከፍተኛ ተቀባይነትን አግኝቷል። ዲለኛላን ሂፕሆፕ ሲጀምር ራፕ ማዳመጣ ሲስተይ ነበር ድምፄን እየቀዳው በትብ ስሞክር ጓደኞች ሰምተው አሉኝ ይቅር ይቅር ራፓ አዋጣም ሌላ ነገር ሞክር። የሙዚቃ አልበሙ 14 ሙዚቃዎችን በውስጡ የያዘ ነው። በአጃቢነትም ኤቢአር፣ ኤፍዚ እና ሜሪ የተሳተፉበት ሲሆን ቅንብሩና ሚክሲንጉን ኤፍዚ በግሩም ሁኔታ ሰርቶታል። በቅርቡ ኤፍዚ በድንገት ከዚህ ዓለም በሞት የተለየን ድንቅ ያልተወራለት አቀናባሪና ድምፃዊ ነው። ያበረከትከው ድንቅ ሥራዎች ዘላለም ሲወሳ ይኖራል። ነፍስን በገነት ያኖራት። ከሙዚቃ አልበሙ ውስጥ 6 ቪዲዮ ክሊፖችን በመስራት ክሊፑ ላይ ሞዴሎችን በማሳተፍ ለፊልም ኢንዱስትሪው አክተሮችን አበርክቷል። ቴዲዮ ሂፕሆፕ እንዲያድግ ካለው ጉጉት የተነሳ ከአልበሙ በመቀጠል ነጠላ ዜማዎችን ያለማቋረጥ አዳዲስ ራፐሮችን ይዞ ብቅ ያለ ሲሆን ከአሌክስ ንጉስ ጋር ነይ ነያ የሚል ቪዲዮ ክሊፕ የክራንክ ዘውግ ያለው ስሜ አሌክስ ንጉስ ይባላል። ያው ቴዲዮ በጣም የረጅም ጊዜ ጓደኛዬ ነው። 15 ዓመት በላይ እንተዋወቃለን። በጣም ልጆች ሆነን ነው የምንተዋወቀው እና መጀመሪያ ስቱዲዮ ውስጥ ነው የተዋወቅን። ጉራጌቶን እየሰራ እሱ ኤፍዚ ስቱዲዮ ደግሞ እኔም ደግሞ የራሴ ሙዚቃ ለመስራት ሲሄድ ነው የምንተዋወቀው እና እዛ ሙዚቃውን ስሰማ ያለው ሙዚቃ አቅሙ ፕላስ በጣም ሙደኛ ነው። በዛ በጣም ፍሬንድ ሆነን ስቱዲዮ ውስጥ መጀመሪያ። ከዛ በኋላ ጉራጌቶን ሲወጣ ጉራጌቶን ከወጣ በኋላ የሆነ ኮሌክሽን ሊሰሩ ቴዲዮ፣ ዲጄ ሴም፣ ኤቢአር፣ ኤፍዚ በጣም ብዙ ነበርን እና የእነሱ ኦልሬዲ ኮሌክሽን ተሰርቶ አስታውሳለሁ፣ ማረንጌቻ ኮሌክሽን በሚል የቪዲዮ ክሊፕ ስብስቦች ነበሩ እና እነሱ ትራኮች እየተሰሩ አጋጣሚ ሆኖ እኔ የሚለውን ዘፈን ሰርቼ ያዘጋጀሁት ነበር። አጋጣሚ ያው እነሱ ቪዲዮ ክሊፕ እንዲሰራልኝ እነ ቴዲዮ አመቻቹልኝ። ዲጄ ሴም እና ቴዲዮ ኤልያስ ወርቅነህ ጋር አውርተውት ዘፈኑ ሲሰማው ምናምን ልስራለት አለ። ከዛ በኋላ ቪዲዮውንም አብሮ ፊውቸሪንግም ቴዲዮ ገባልኝ እና ከዛ በኋላ በጣም ጓደኛ ሆነን፣ በቃ ብዙ ጊዜ ስቱዲዮ አብረን ነው የምናሳልፈው። የእሱ አልበም የመጀመሪያው አልበሙ ላይ ተሳትፍ ያለው ሹገር ዳዲ የሚለው እና ሜይቤቤ የሚለው ቀድሜ ከሆ የመጣሁት ነ አብረን አለ እንደ መጣለእስከመጨረሻው እንቆያለን። ዛሬ ነው ቀኑ እንመጣለን። ሴቶች ሙቱ ተጫወቱ፣ ማንም አይልም ወደ ቤቱ። ያው ብዙ ጊዜ ሜንሽን ባናረገው ብዙ ጊዜ ስራዎቹ ሲሰራ ተመሳሳይ ታይፕ ላይ ስላለ የምንግባባበት ነገርም አለን። በዜማ ዜማ ስንመርጥ፣ ግጥሙ ስንሰራ፣ ቢት ስንመርጥ በጣም የሚያቀራርበን ነገር ስላለ ብዙ ጊዜ የሰራውን ትራክ ሁሉ ጊዜ ያሰማኛል። እኔም በአቅሜ ሀሳብ እሰጠዋለሁ፣ ይቀበላል። ሀሳብ በጣም ይቀበላል። እዚች ጋር ግጥሟ እንዲህ ብትሆን፣ ዜማዋ እንዲህ ብትሆን ምናምን የሚለው ያንን ነገር ይቀበላል። አብረን እንደሰራ ነው አይነት ስሜት እስኪሰማ ድረስ
ነው ያንን አልበም ይሰራ ነው። ከዛ በኋላ ትምርቲቶች ላይ ካርኒቫሎች ላይ የትኛውም ካርኒቫል ላይ እሱ በአማርኛ በሱ ደረጃ ዲ ተቀባይነት ያለው የሂፕሆፕ አርቲስት አልነበረም። እነቱን ለምናገር የትኛውም ትምርቲቶች ላይ ስንሄድ በብዛት ያው ገና የግል ትምርቲቶች ወደ እንግሊዝኛው ወደ ዌስተርን በጣም እንትን ያደርጋሉ። ሁሉም በቃ ስለሌለ ሂፕሆፕን በዛ ደረጃ በአማርኛ እንደዛ ይቺ ጉራጌቶን የሚባለው ሙዚቃ ነው ማለት ነው። በጣም ትልቅ ቦታ ስለምሰጠው ነው እንደዚህ ማለት የሚባለው ሙዚቃ እስከሚመጣ ድረስ ሰው በየትኛውም አጋጣሚ ወደ ውጭው ሙዚቃ ነው የሚያደለው። ሁላችን እኛም ሙዚቃ እየሰማን የውጭውን እየሰማን ነው የምንሞክረው የነበረው እና እኔም እንግሊዝኛ ስፍ የምሞካከር ነበር እና ካርኒቫሎች ላይ ሁልጊዜ ቴዲዮ ሲጠራ አለው። ያው ኤቢአር እና ቴዲዮ ጉራጌቶን በዛ ደረጃ ያመጡት ነው። የሁለቱ ኮላብሬሽን በዛ አይነት ነገር ፈጥሯል። ሰው እንደ ሶስተኛ ፊውቸሪንግ ወይም ደግሞ ከነሱ ጋር አብረው የትኛውም ስቴጅ ላይ አብሬ ነበርኩ በጣም ብዙ ቦታ ላይ እና አስታውሳለሁ። ካርኒቫል ሰርተን ሶስት ትምህርት ቤቶች ነበሩ እና መጀመሪያ ካቴድራል ሰራን። ከዛ ዳንዲቦሩ መሰለኝ ዳንዲቦሩ ለመስራት ዳንዲቦሩ ሰራን እና ሶስተኛ ደግሞ ማጂክ ካርፔት ለመስራት ስንሄድ፣ ከዛ በኋላ ደግሞ ሌሊት ደግሞ እዚህ ከሰራን በኋላ በማግስቱ ባህር ዳር ደግሞ ነበር እና በጣም ነበር ቱር የምናደርገው እና ወደዛ ሰዓታችን ፐርፎርማንስ ሰዓታችን እንትን ላለማድረግ ካቴድራል ጨርሰን ዳንዲቦሩ ጨርሰን ከዛ ደግሞ ወደ ማጂክ ካርፔት ለመሄድ ስንል መኪና አደጋ ደርሶብናል። አስታውሳለሁ ከቴዲ ጋር መዋል በራሱ የሆነ ሕክምና ነው እያስባለሁ። ነፃ ነው፣ ምንም አይነት ነገር ምንም አይመስለውም። ለሰዎች ሕመም የሆነ ለሰዎች ከባድ የሆነ ነገር ለሱ እንደ ቀልድ ነው ማለት ቀልድበታል። ችግር ላይ ራሱ በደንብ ነው የሚቀልድበት፣ ጭንቀት ላይ በጣም ነው የሚቀልደው። እንዴ ተጨንቆ አይቼዋለሁ። ዳቅረብ እያለኝ አይኔ ከምኑ አዋለኝ ተከተለኝ ተው እያለኝ ስዞር ሰው እስኪ ታዘበኝ። ፍቅር ነዋ ቢሆን ከልቧ ፍቅር ነዋ ቢሆን ከልቧ። የራሱ እይታ አለ። ማንኛውንም ነገር በራሱ እይታ ነው የሚያስኬደው። የራሱ እንትን አለው። አሁን ለምሳሌ ሰዎች ማናጀር ቀጥረው ይሄ የተለያየ ነገሮቻቸውን የሚያስፈጽሙላቸውን ሰዎች እኔ ለምሳሌ ቤቢ ከስንፍና ሊሆን ይችላል ወር ደግሞ ከሌላ እይታ፣ እሱ በራሱ ነው አንድን የሚያደርጋቸው። ማንኛውንም ነገር ቪዲዮ ክሊፕ ሲሰራ፣ ስፖንሰሮቹ፣ ስቱዲዮ ጉዳይ ከፕሮዲውሲንግ ጀምሮ ከሚውዚኩ ጀምሮ ሁሉንም ሰው አርቲስቶችን ራሱ ማለት ፊውቸሪንግ የሚገባም ሰው ይሁን ቪዲዮ ክሊፕ ላይ የሚሳተፉ ሰዎችም ኤቭሪ ሲንግል ቲንግ እሱ ነው የሚያደርጋቸው። ራሱ ነው ማድረግ የሚፈልገው፣ ራሱ ነው የሚሰራቸው። እና ቪዲዮ ክሊፕ ሲሰራ ብዙ ጊዜ ብዙ ሰው ብዙ ውጣ ወረድ፣ ብዙ ጭንቀት ሲጨነቅ፣ ብዙ ነገር ሲሆን እናያለን። ቴዲ በጣም ሲምፕል ሲቲ ይከተላል። በቃ ቀለል አድርጎ ነው ቪዲዮ ክሊፑን በዚህ ይሰራዋል ይላል። ራሱ ስክሪፕቱን ያስተካክላል፣ የት እንደሚቀረጽ ምናምን ሎኬሽን እንትን ያደርጋል። ከዛ በኋላ ፕሮዳክሽኑን ሴትል ያደርጋል። ከዛ ከሆነ አራት ቀን ቆይተ ስታገኙ ክሊፑን ጨረስኩት ይላል። ታምር ነው እና በዚህ ነገሩ ደስ ይለኛል። ጎበዝ ነው በጣም። ዛሬ ቀን 28 አረ 28 የምንሰራበት የገና ዜማ ነው የምንሰራበት እንደ ሚክሰር የምንጠቀምበት እንደ ሞኒተር ስፒከር የምንጠቀምበት ተበላሽታብን ነው። የራሳችን ኢምፓየር ትልቅ ስቱዲዮ እንደሚኖረን እናውቃለን፣ ግን አሁን እንደዚህ በሞኒተር ችግር ዘፈናችን አቋርጠን ይቀጥላል። ትግሉ አልተቋረጠም። ከዛ ውጭ እንዳልኩት ያው
ከቴዲ ጋር ማሳለፍ ደስ ይላል። በጣም ያዝናናል። በጣም ተጫዋች ነው። በጣም ጨዋታ አዋቂ ነው። እና ደግሞ የሆነ ሰው ደብሮትና ጨንቆት ሲመጣ በቃ ኮምፕሊትሊ ይረሳዋል። ያ የነበረበትን ሙድ ቴዲ አውልቆ ነው የሚጥለው። ችግር ስለነገርከው ምናምን አለ፣ በቃ ሌላ ታሪክ ፈጥሮ ሌላ ጨዋታ አምጥቶ በቃ ሌላ ቫይብ ውስጥ ይከታል። እና ቴዲ ይለያል። በጣም ጎበዝ ነው። በዚህ ላይ ደግሞ በጣም ታታሪ ነው። አይተኛው ሁልጊዜ ስራው ላይ ነው። ሁልጊዜም ያው እንደሚታየው ሂፕሀፕ ላይ ከጀመረ ጊዜ ጀምሮ ስቲል ይዞት ነው ያለው። እኛ እንደውም ወጣ ገባ ወጣ ገባ እያለ ቴዲ ጎበዝ ነው። በቃ ሙሉ ሙሉ ኢነርጂውን እዚህ ሙዚቃ ላይ ወይም ሂፕሀፕ ላይ በጣም በጣም ዋጋ ከፍሏል። ቀጥሎም ከዲጄ ሴም ጋር ጫፍ ወራጅ አለ። እግረኛ ሙዚቃን ከሬጌ ጋር በማዋሃድ ትሬጌ በሚል ስያሜ በጃሉድና በሴሞን አጃቢነት ይጠራሃል ወዳጅ። ከቴዲ ጋር የተገናኘ ነው። ይጠራል ወዳጅ የሚለው ሙዚቃ የተሰራ አካባቢ እዛን ወቅት አካባቢ ነው። ኤግዛክትሊ እዛን ሰዓት አይደለም፣ ከዛ በፊት ነው። ግን ጃሉድ፣ ቴዲዮ እና ሴሞን ለሶስት የዘፈኑት ይጠራል ወዳጅ የሚል ትግርኛ ላይ ሬጌ ምናምን ያለን የመጣው እና እንዴት ምናምን ብየዋል መጀመሪያ ብዙ እንትን አላለኝም። ግን ከኋላ ሳስበው እሱ ቤቱ አስበው የመጣው ነገር በጣም አሪፍ ነው። ከዛ ገባኝና ያው ሙዚቃውን በዛ አድርጌ ሰራሁት። በጣም አሪፍ ተወዳጅ ነበር። ኢትዮጵያችን ይባርክልን፣ ጤና ይስጥልን፣ ሁላችን ጸሎታችን ተሰምቶልን፣ ያሰብነውን ያሳካልን። አሜን በል አሜን በል አሜን በል። ከአህመድ ዲምቢ ጋር ኦሮሞቶን እግር በአጋጣሚ አሁን በቀጠሮ ልብን ውስጥ ሽጓል ወዶ ሻራም ድሮ የኔ ያረግሻለሁ ተሰብስቧል ቀልቤ ቤት ይዤ ሽግባ መባልን በቦሌ አመድ ለታለ ዛጋ ጋር ሳዋ ሳዋ ያት ያት ሳክሳት አይከፋኝ በዚህ ቆንጆ እንትሳሳት የተግባባት እንዳልል እረፍ እሸትና ቆንጆ ቆንጆ አይታለፍ ከሽኩኩ መሃል እሷን ትለፍ በፍቅር ማዕበል ስትንሳፈፍ ሲያለች ቆንጆ ለእኔ ትትረፍ እንዳረጋት አንቺ ቤቢ ሳዋ ሌ ሳዋ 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 ሌ ሳዋ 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 ሌ። ከዮናስ ጎንደረኛ ጋር ጥሪ አይቀበልም። መብራቱ ብልጭ ልጭ ልጭ አይኖችን ቁልጭ ልጭ ልጭ በስተዋል ችቆች ዘናት ናች ዳሌዋ ስንገጫ ገጭገጭ በፍጥነት በአቋራጭ ሯጭ ከፊቷ አልኩና ቆጭቆጭ ከብቶብኝ ጉበት ገላጭላጭ ለቆንጆ ፊፊት ሙልጭ ልጭ ቢጠፋም ስልክ የማይቆጭ ጠጥረጭረጭ። ከምቦኒቷ ጋር ከበቧ ጊልዶ ካቢዜ ዝጅኝና ላናግርሽ ብቻሽን አቋዋለሁና እኔ ምርጫሽን ፍቅር ያጣውን አዎ ልብሽን ላርካው ጠጋ ብዬ ጥምሽን። ያው አነና ቴዲ ከብዙሕ ዓመት ገና ናብ ሓደ ካብ ንሰርሕ በተለይ ንትግርኛ ሂፓል ካብ ፅቡቅ ሳፖርት ካብ ጎበርኖ ወርሳት ገና ንጅምር ከለና ካብ ኣዲስ ኣበባ ጀሚሩ ዓብዪ እጃም ነበሮ ሰብ ቴዲ ማለት ብዙሕ ስራሕ ትሰርሕና ናብ ሓደ ኣብ ትግራይ ኣብ ውቕሮ ኣብ መቐለ 13 ከባቢ ኮንሰርታት ብሓደ ሰሪሕና ኣለና። ኣብ ናይ ትግርኛ ሂፓፕ ለገና ፅቡቅ ኣስተዋፅኦ ዝደጋገፍ ነበረ ሰብ እዩ። ቦኔትዋ ሓሪፍ ሓሪፍ ምባል ክለይ ተርዎ ትዕድንን ኢሉ ኣኽቢሩ ዝሓልፍ ሙደይ ተሞችኪ ምሳየ ዕበዲ ተለይ ተሞችኪ ሸጊር ክንኽሪ ዝምባለ ኣፍ ዝምበል ዝምባይ ገባ በፍቅር መሃል እኔ ጣልቃ አልገባ ቢሆንም ይሆናል አዎ ባይሆንም አይሆንም ቢማር ቄስ ነው እንጂ ሰው መላክ አይሆንም። ጽቡቅ ናይ ሕውነት ከምግላል ከይኮነ ከም ሕውነት ፅቡቅ ነገር ገይሩ ፍቲ መጀመርያ ከባቢ ኣብቲ ዓዲ ውሽጢ ናሃለኹ ማለት እዩ። እዚ እንደገና ብጣዕሚ ቴንክዩ ክብልደሊ ከምዚ ብዙሕ ዝገጠመና ብዙሕ ሰብ ዝተቀየረ ስለዘይተቀየረ ደስ እዩ ዝበልኒ። የሱ
ሂፕሆፕ ሙዚቃዎች ከኢትዮጵያ አልፎ የባህር ማዶን ቀልብ በመግዛት የራሱን እሴት ለዓለም በማስተዋወቅ ብቸኛው ያማረኛ ቋንቋ ሂፕሆፕ ስልት አቀንቃኝ ሊሆን ይችላል። ይህ ተቀባይነት ለቴዲዮ በተለያዩ ድሎችን ከመፍጠር በተጨማሪ የመረክ ስራዎችን በመላው ኢትዮጵያ በአረብ ሀገራትና በአውሮፓ በተደጋጋሚ አቅርቦ በከፍተኛ ስኬት እየተመላለሰ ሲሆን ታላላቅ ያለም አቀፍና ያገር ውስጥ ድርጅቶች በወጣቱ ዘንድ ያለውን ተቀባይነት ከግምት ውስጥ በማስገባት የተለያዩ ስራዎችን አብረው ሰርተዋል። ቴዲዮ ከራሱም አልፎ አዳዲስ ድምጻውያን በማሳተፍ ለሌሎች ድምጻውያን እድሎችን ፈጥሯል። ከዚህ ሳበቃ የሂፕሆፕ የሙዚቃ ኢንዱስትሪ በኢትዮጵያ እንዲስፋፋ ካለው ፍላጎት ብዙ መስዋዕትነት በመክፈል በተለያዩ የሀገራችን ገጠር ከተሞችና ትንንሽ ከተሞች ሳይቀሩ በራሱ አዘጋጅነት የመድረክ ስራውን ለአድናቂዎቹ በማቅረብ ወዳጆቹን አስደስቷል። Broadcasting the facts on wax Survivors of the fittest so I make hard tracks Contributing knowledge for what your brain lacks Cutting through the jungle like Menelik's train tracks Yeah, from Nazareth to Shashamani Got a Zion army shooting the sheriff like Bob Marley Ja Video, ከታዋቂ እና አንጋፋ አርቲስቶች በቀረበለት ጥሪ አብሮ ከሰራቸው መካከል በጣይቱ ሆቴል ጃዝ እና ፋንክን ከሀገራችን ቅኝቶች ጋር በመቀላቀል ባንጋፋ ቀናባሪ አበጋስ ሸወታ መስራችነት ሃርቨን ቫይ ባንድ ጋር ለወራቶች አቅርቧል። አንድ ክለብ ነበር አንድ 10 አመት በፊት ጃዛምባ የሚባል ክለብ ነበርና ጃዛምባ ፓርትነሮች ሄኖክ ነበረ ግሩም ነበረ ዮናስ ነበር አርቲስቲክሊ ክለቡን ዳይሬክት እናደረገ ነበርውና አንዳንድ ቀን እንያዝ ተባለ። ያው የከተማው ሙቭመንት የታወቀ ነው። ፖፕ ቀኖች ነበሩ፣ ትራዲሽናል ምሽቶች ነበሩና ሰኞና ማክሰኞ ደካማ ቀን ነበር ያኔ። እና ለምን አንተ ሰኞና ማክሰኞ እንያዝና የሆነ አዲስ ነገር ለማትፈጥረም በሚል ሐሳብ የተነሳ ከዚህ በቀደም እኔ ውጪ ያለው ኒውዮርክ ስኖር ብዙ አይነት ባንድ ውስጥ ተጫውቻለሁና አንዱ ባንድ አሲድ ጃዝ ወይንም ፖኤቲክ ጃዝ አይነት ፕሮጀክት ውስጥ ሰርቻለሁና ለምን እሱን ኮንሴፕት ኢትዮጵያ ውስጥ አላመጣውም በሚል ሐሳብ አርባን ቫይብስ የሚባል ባንድ ፈጠርን። ያኔ እንግዲህ ባንድ ውስጥ የነበሩት ተፈሪ ነበረ፣ ማን ነበር ዮሴፍ ጆሲ ቤስ ነበረ፣ ያሬድም ነበረ። እና ከነሱ ጋር ሆነን የሆነ ሂፕሆፕ አይነት ግሩቭ እና በላዩ ላይ ፖኤቲክ ነገር እና ራፕ ነገር በሚል ኮንሴፕት ሰው ሳፈላልግ የመጣው ስም ቴዲዮ ነው፣ የቴዲዮ ስም ነው። እና እሱን ቶሎ ማፈላለግ ጀመርኩና አገኘሁት። ኢንስታንትሊ በቃ የተገናኘ ጊዜ ጀምሮ በቃ ፐርፌክት ማች ነበረ። ቴዲ የነበረው ከታለንትም ባሻገር የሆነ ካሪዝማ አለው ስቴጅ ላይ። ያው ቴዲ እንደምታውቁት እንትን ነው፣ በጣም ላይት የሆነ ፐርሶናሊቲ ያለው መድረክ ላይ በጣም የሚስብ አይነት ኳሊቲ ያለው ደግሞም በቃ ሞር እንዴት ልበል የመሳቅ ሙድ አለው በጣም። የዛ አይነት አትራክሽን ኦዲየንሱ ላይ ያመጣል እና ያ ኳሊቲ በጣም ጥሩ ማች ሆኖ ተገኘ ከባንዱ ጋር እና አይ ቲንክ ወደ 6 ወር ከዛም የበለጠ አብረን ሰርተናል። ሰራ ቆየን። የቆምበትን ምክንያት እኔ ያኔ ከኢትዮጵያ መውጣት ነበረብኝና ከሚገባው ሰዓት በላይ ስቆይ ያው ባንዱ ፈርሶ ጠብቀኝ አንድ 6 ወር ስለቆየ ወደ ውጭ እንጂ በጣም አሁን ቢኖር በጣም የምመኘው ግሩፕ ነው። አይ ቲንክ የሆነ አዲስ አይነት ነገር ኢንትሮዲውስ አደረግን ይመስለኛል ከቴዲዮ ጋር እና መድረክ ላይ ሁሉ ጊዜ እንግዲህ ብዙ ሰው እንግዲህ ባንዱን ነው የሚያየው፣ እኔ ደግሞ ህዝቡን ነው የማየው። ህዝቡን ሳይ ቴዲዮ ፐርፎርም ሲያደርግ ከኋላ በትከሻው ባሻገር ሰውን ነው የማየው እና በአብዛኛው ሰው ያው በታንስቱ ይደነቃል፣ ግን እያንዳንዱ ሰው እሱን ሲያይ
ስማይል በማድረግ ነው እሱን የሚቀበሉትና ያን ነገር ያመጣል ሰው ላይ ያስባሉና ጥሩ ጊዜ ነበርም። በዚህ የቀጠለው ቴዲዮ ባጃቢነት ከሰዓት ደምስ ያልበም ውስጥ አይኔ ሲያየ የተሰኘው ሙዚቃ ቪዲዮ ክሊፕ በጋራ ሰርቷል። በመቀጠል የራሱን የተለያዩ ነጠላ ዜማዎችን ለአድማጭ አድርሷል። ቪዲዮ ከሙዚቃ ባሻገር የተለያዩ በጎ አድራጎት ስራዎች የሚታወቅ ሲሆን በሚሊኒየም አዳራሽ ያልካንጋፋና ታዋቂ ድምጻውያን ጋር በመሆን በካንሰር ለሚሰቃዩ ኢትዮጵያውያን ገቢ ማሰባሰቢያ የሙዚቃ ስራውን አቅርቧል። ዩኒሴፍ ከተሰኘው ዓለም አቀፍ ድርጅት ጋር በጋራ በመሆን እጃችሁን ታጠቡ የተሰኘ የግንዛቤ ማስጨበጫ የሙዚቃ አልበም ካንጋፋ አርቲስቶች ጋር በመሆን አበርክቷል። በዚህ ዓመት ቀይ መስቀል 70ኛ ዓመቱን ምክንያት በማድረግ በላፍቶ ሞል ባዘጋጀው የገቢ ማሰባሰቢያ የሙዚቃ ኮንሰርት ላይ የሙዚቃ ስራውን አቅርቧል። በጀርመን ከተማ ውስጥ በሚገኝ የተለያዩ ከተሞችና ኮሌጅ ውስጥ የኢትዮጵያን ሽለላ ቀረርቶ ከሂፕሆፕ ጋር በመቀላቀል የኢትዮጵያን ባህልና እሴት ለተማሪዎች የሙዚቃ ስራ አቅርቧል። ከአሜሪካ ኤምባሲ ጋር በመሆን ከኢንተርናሽናል የሂፕሆፕ የቀኞች ጋር በመሆን ራይም ኤንድ ሪዝን የተባለ ግብረሰናይ ድርጅት ጋር የባህል ልውውጥ የሙዚቃ ኮንሰርት በሚኒሊክ ትምህርት ቤት አቅርቧል። የቴዲዮ ደግነት በመድረክ ብቻ ሳይሆን በማህበራዊ ህይወት ጭምር የሚነገርለት ሲሆን ከጓደኞቹ ውጪ በቅርብ ከሚያውቁት የሚወራለት እና ለራሱ ሳይሆን ለሰው የሚኖር ሲሉ ይስማል። በማህበራዊ ህይወቱ ከመታወቁ ከዝና በፊት የነበረ ማንነቱ እስካሁን ያለው ባህሪ የማይቀየር ራሱን መስሎ የሚኖር የማያካብድ ሰው አክባሪ ሁሉንም የሰው ፍጡር በእኩል አይን የሚያይ ሳይሳሳ ያለውን የሚሰጥ ታዛዥ የደግነት ጥግ በሚል ቃል ይገልጹታል። ፈጣሪ ደግሞ ጊዜ ከሱ ጋር ነው። በጣም በፈጣሪው ያለው እምነትም ደስ ይለኛል። ጠንካራ ነው በእምነቱ አይመስልም። ተጫዋች ስለሆነ አንዳንድ ነገሮቹ ስታይለኛ ስለሆነ ሰዎች እንደዚህ አይነት ሰዎችን ምን ጨምሮ እምነት ማናቅ ወደ ፈጣሪ ምንም አይነት ግድ የሌለን አድርጎ የሚያስቡ ሰዎች አሉ። ያልክ አይደለም። እኔ ለሱ ምስክር ለመሆን በጣም በአምላኩ ላይ ያለው እምነት ደስ ይለኛል። ጠንካራ ሰው፣ በጣም ጠንካራ ነው የእውነት። እንዲህ ብሎ በየትኛውም መጽሐፍ በየትኛውም እንትን የማይቀያየር የራሱ የሆነ ከልጅነቱ ጀምሮ የመጣው የሚያምንበት የራሱ የሆነ ስም እምነቱ ማለት ነው። ባለው እምነት የኦርቶዶክስ እምነት ተከታይ ነው። ያው በእምነቱ በጣም ጠንካራ ነው። በዚህ በጣም አደንቀዋለሁ። እግዚአብሔር ይረዳዋል ብዬ አስባለሁ። ይረዳዋል ሁልጊዜም አለ። በብዙ ችግሮች ውስጥ እንኳን ቢሆን ችግሩ አይታወቅበትም። ያው ሁልጊዜም ኖርማል ስለሆነ ሲደላው ሲከፋውም ወይም ሲቸግረውም አይታወቅበትም። ያ ነገሩ ኳሊቲ ነው ብዬ አስባለሁ። ስለዚህ እኔ ቴዲን በዚህ ገልጸዋለሁ። ከመጀመሪያ አልበም ጀምሮ እስከዚህ እስካሁን ሶስተኛ አልበም ድረስ በተከታታይነት የመጣ መሻሻሎች አሉ። ስፔሻሊ የአሁኑ አልበሙ በጣም እየጠበቁት ያለው አልበም ነው። ከህዝቡ እንግዲህ ሬስፖንሱን አብረን የምናየው ይሆናል። ግን እኔ በጣም ጥሩ አልበም ብዬ ከማስባቸው የሂፕሆፕ አልበሞች ውስጥ ነው። በጣም ትልልቅ መሻሻሎች፣ ትልልቅ የሙዚቃም የግጥምም ይዘት ያላቸው ናቸው እና ይህንን አልበም በደንብ ጠብቀዋለሁ። ሶስተኛ አልበሙ ደግሞ ሲመጣ ቴዲ በጣም ትልቅ ሰው የሆነበት በግጥም በጣም ግጥም፣ ዜማ፣ ኳሊቲ፣ ጥራት እና ትንሽ በቃ ግሬስ ጨምሮ የመጣበት ነው። ብዙ የለፀግን ስለ አልበም ነዋጋ ህዚ ተአልበም ሓሪፍ ስራሕ ሓደ ዝተወሰነ ስራሕ ትሰሚዕ ኣለኹ ሓሪፍ ስራሕካ ስራሕካ ትድዮ ፅቡቅ ዕድል ይገበረልካ ኩልኩም ናተይ ፍትውቲ ኩኑ ደቂ ዓዲ እውን ንኹም ትሰምዐሉ ተስፋ ይገብር። ኣብ ትግርኛ ራብ ፅቡቅ ኣስተዋፅኦ ዝገበረ ሰብ ስለዝኮነ ዝሓውና እዚ ኩልኩም ትሰምዑ ብዝጋጣሚ እዚ ነግረኩም ይቀኒ ኣሎ። አዲስ አልበም እያወጣ ነው እና አም ሹር ያው ከሰላም በፊት ነው እንግዲህ አብረን የመስራት ኦፖርቹኒቲ ነበረን።
በዛው እንግዲህ ግራፍ ስንሰለው የሱ የቴዲ ፕሮግረሽን በጣም ከዛ ጊዜ ስንት ጥፍ የላቀ ይመስለኛልና አሁን ይሄም አልበም ገና አልሰማሁትም ብሳተፍ በደ በጣም ደስ ይለኝ ነበር ግን ያው ሁላችንም ቢዝነስ በእንትና በፊናችን እና መልካም እድልና በጣም ተደማጭነት እንዲኖረው በጣም እየተመኘው እናንተን ጋብዛለሁ። አሁን በዚህ አልበም ደግሞ ቆንጆ ስራዎችን ሰርቷል። ሰምቻቸው አልበሙ በጣም አሪፍ ነው። በጣም ቆንጆ ነገር ይዞ አዲስ ነገር ይዞ ነው የመጣው። ያው ራፖም ፍሎ አደረጉ ምኑ ይዟቸው የመጣው የሙዚቃ ስታይሎች በጣም አሪፍ ናቸው። ድሪል ትራፕ ምናምን የተለያዩ አይነቶች አሁን ዘመናዊ የሆኑ የራፕ ስልቶችን አልበሙ ላይ አካቷል። በጣም ሞደርን የሆኑ ራፖች እና ደግሞ አገርኛ ነገሮችን ቀላቅሎ ፊውዥን የሆኑ ሙዚቃዎችን አሉት። እንግዲህ በጣም ቆንጆ አልበም የሰራው ቴዲ እንግዲህ በጣም ብዙ ከዚህ በላይም ብዙ እንጠብቃለን። በርታ እንወዳለን። ቴዲዮ ሶስተኛ አልበም በጣም ተመችቶኛል። በግጥም በዜማ በቅንብርና በድሜ ያድጎ የመጣ ሲሆን እንደተለመደው ታዋቂና አዳዲስ ድምጻያን በማሳተፍ ከትውልድ ጋር አብሮ የሚሄድ ምርጥ አልበም ይዞ መጥቶ ከተፈ ብሏል። እኔ ለመጀመሪያ ጊዜ ሰሞ በጣም ነው የደነገጥኩት። ከዛሬ 17 ዓመት ጀምሮ ያድማጅ ጆሮን በመያዝ የቀጠለው ቴዲዮ አስገርሞኛል። ቅንብሩን ሚክሲንጉን ዲጄ ሚላ ብቃቱን አስመስክሯል። ያሁኑ ደግሞ በጣም ይለያል። ሙዚቃዎቹ የውስጤን የነገሩኝ በሰማው አልጠግብ ያልኩት አልበም ሆኖብኛል። እናንተስ መልሱን በኮመንት አስቀምጡልኝ። እኔ ጨርሻለሁ። በኮንሰርቱ እንገናኝ። ዝብያለሁ።